ይስጥልኝ ውድ ተመልካቾቻችን፣ በወደደን ባከበረን እስከ ሞት ድረስ ባፈቀረን በሉል እግዚአብሔር ፍጹም ሰላምታ እንደምን ቆያችሁ? ይህ በማማ ሚዲያ እየተዘጋጀ የሚቀርብላችሁ የሰዓቱ የዜና መርሃ ግብራችን ነው። ከዜናዎቹ ጋር እኔ ሰብለ በቀለ አብሬያችሁ ቆይታ አደርጋለሁ። መልካም ጊዜ። በብፁዕ ሊቀ ጳጳስ አቡነ ኤፍሬም ቃል ኪዳን መሰረት ሲሰራ የነበረው የሰሜን ሸዋ ሀገረ ስብከት ጭራሮ ቅዱስ ገብርኤል ቤተ ክርስቲያን ሐምሌ 19 2014 ዓ.ም ህንፃ ቤተ ክርስቲያኑ ተመረቀ። የብፁዕ ሊቀ ጳጳስ አቡነ ኤፍሬም የትውልድ ስፍራቸው የሆነ ይህ ቦታ አስቀድሞ አባታችን በህሊናቸው ውስጥ ቤተ ክርስቲያን እንዲሆን ይሹ እንደነበር በስፍራው የተገኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ተናግሯል። ብፁዕነታቸው ከእናታቸው ወይዘሮ ሸዋነሰሽ ወለተ ስላሴና ከአባታቸው አቶ ጸዳለ ክርስቶስ ገብረሃና ግንቦት 5 ቀን የተወለዱ ሲሆን በውልደታቸውም ከእናትና ከአባታቸው በተጨማሪ በመላው ቤተ ዘመን ዘንድ ታላቅ ደስታ ሆኖ እንደነበር የታሪክ መዛግብታቸው ያሳያል። በመሆኑም ከአፍላ እድሜያቸው ጀምሮ የተለያዩ መንፈሳዊ ትምህርቶችን የተከታተሉት እኚህ አባት በስተመጨረሻም የአዲሳትን ትርጓሜ በመድሎት አእምሮ ዲፕሎማና ከሊቀ ሊቃውንት ኃይለ መስቀል ገብረ መድኅን ቀጥሎ ከብፁዕ አቡነ ማቴዎስ እጅ የምንኩስና ማዕረግ በክብር ተቀብለዋል። እስከ ዕለተ እረፍታቸውም መጋቢት 1 2014 ዓ.ም ድረስም በቅንነትና በትህትና ሲያገለግሉ የነበሩት አባታችን የዘውትር ምኞታቸው የደብሩን ህንፃ ማስገንባትም ነበር። ሆኖም ለምዕመናኑና ለደብሩ ህንፃ ኮሚቴ ኢንጂነሮች በሰጡት ቃል መሰረት ህንፃ ቤተ ክርስቲያኑ ሐምሌ 19 2014 ዓ.ም ሊጠናቀቅ ችሏል። ቤተ ክርስቲያኑን ለመገንባትም ከኮሚቴዎቹ በተጨማሪ የአካባቢው ነዋሪ በጉልበቱና በገንዘቡ አብሯቸው እንደነበረ የተገለጸ ሲሆን ለዚህም ተግባሩ በቦታው ተገኝተው የነበሩት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ምስጋናቸውን አድርሰዋል። በቀጣይም በአሰራሩ የተለየውን ካቴድራል ለመስራትም እንቅስቃሴ መጀመሩ ተገልጿል። ስናውቅ በድፍረት ሳናውቅ በስህተት በተሳተ በተቀደፈ ማሰራት ያት ሁሉ እግዚአብሔር ይፍታ። የምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና የአቡነ ዜና ማርቆስ ገዳም ሶስተኛውን አስተዳዳሪ ተቀበለች። የምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት ገዳም ሐምሌ 30 2014 ዓ.ም መላከ ሕይወት ቆሞስ አባይ ለጊዮርጊስ ሳሙኤልን ሶስተኛ አስተዳዳሪ አድርጋ ሾማለች። ሐምሌ 28 ቀን 2014 ዓ.ም ጀምሮ እስካሁን እያስተዳደሩ ካሉበት ከፉሪ ደብረገነት ቅዱስ ራኤል ቤተ ክርስቲያን ወደ ቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ለቦታው የተመደበውን ደመወዝና አበል እያገኙ የገዳሙ አስተዳዳሪ ሆነው እንዲሰሩ ተደርጓል። ስለዚህ በቃለ አዋዲው የቤተ ክርስቲያን መተዳደሪያ ሕግና ደንብ መሰረት ስብከተ ወንጌልን በማስፋፋት ሰበካ ጉባኤን በማደራጀት የሰንበት ትምህርት ቤትን በማጠናከር የደብሩን ልማት በማፋጠን እንዲሁም በአጥቢያው ህዝበ ክርስቲያን ሰላም፣ ፍቅር፣ አንድነት እንዲሰፍን በማስተባበርና በማስተማር እየሰሩ እንዲያሰሩ እያስታወቅን የተጣለበትን ከፍተኛ የኃላፊነት ድርሻ በብቃት በማከናወን መልካም የስራ ውጤት እንደሚያስመዘግቡ ከወዲሁ እምነታችን ጽኑ ነው። እግዚአብሔር ሀገራችን ኢትዮጵያን ይባርክ። አባታችን ቀደም ሲል ከፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ጀምሮ ሀገረ ስብከቱ በሚመድባቸው ቦታዎች በማስተዳደር ያገለገሉ ሲሆን አሁን ላይ በሃይማኖት እውቀት ማስፋፊያ ማህበር ሲኖዶሱ ባጸደቀው መሰረት አባቶች ኪዳን የሚያደርሱባት ሰዓታት የሚቆሙባትና በአመት 7 ጊዜ የንግስ በዓልና 5 ጊዜ የምሽት ጉባኤ የሚካሄድባት እንዲሁም በሳምንት ቅዳሜ ልዩ ጉባኤ የሚደረግባት ለየት ባለ መልኩ የመላና የቄዳር ጥምቀት በሚሰጥባት ምዕመናን ከተለያዩ ቦታዎች በመምጣት ቃለ እግዚአብሔርን በሚሰሙባት በምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት እና በአቡነ ዜና ማርቆስ አንድነት ገዳም ላይ አስተዳዳሪ አድርገዋቸዋል። በዕለቱም ለስነ ስርዓቱ የተለያዩ አባቶችና በርከት ያሉ ምዕመናን የተገኙ ሲሆን በዋነኝነት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል፣ የገዳሙ ምክትል ሊቀመንበር እና የገዳሙ የሰበካ ጉባኤ አባላት ንግግር አድርገዋል። ጉባኤውም በዋነኝነት ሲመሩ የነበሩትና የገዳሙ መስራችና የበላይ ኃላፊ የሆኑት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ሲናገሩ መላከ ሕይወት ቆሞስ አባይ ለጊዮርጊስ ከዚህ በፊት በነበሩበት መንፈሳዊ ሕይወት ተምሳሌት የሆኑና እንደሳቸው ያለ መንፈሳዊና ፈሪሃ እግዚአብሔር ያለው አስተዳዳሪ እንደሚያስፈልግ ገልጸው ለአባታችን ያላቸውን አክብሮት ተናግሯል። በመሆኑም በገዳሙ ጥሩ የአገልግሎት ቆይታና ጊዜ እንዲኖራቸው ተመኝቷል። እንሳቸው ሲያለቅሱን የማልቅሼ በማይል ቀረጽኳቸውና
ወደው ያው ላቁት ማለት ነው። በእንተርኔት ላቁት ማለት ነው። አልተውም ብሎ እንደማንኛውም እኮ ተተው መሄድ ይችላል። እንደሌላው መሰደድ ይችላል። ግን እቺን ቤተክርስቲያን ጥያለ እንደ ሰው ተሰዷል። እኔ ምን ልጥዬ እንዴት እሄዳለሁ ብለ እንባቸውን ያፈሰሱ ምንም በሌለበት ዛው ውስጥ ቁጭ ብለው አገኙዋቸው። ተላቀሰ። እሳቸው ግን ያለቀሱ ያነቡ እዛ ወድቀው ቁጭ ብለው በዚህ ጽናታቸው ልቤ ውስጥ አለ። ማን ነው እንደዚህ መስዋዕት የሚከፍል? የሚወደዱ ሶስት ነገሮች አላቸው ሰገነት። ስለዚህ ነኝ ናቸው ጉባኤ፣ ቀደር እና መህላ ጸሎት ነው። በተረፈ እኔ እንደ ልጅም እንደ ወንድምም ከርሶ ጋር እየተመካከር እንሰራለን። ምንም ችግር የለም። ለኔ ሰገነትም ኡራኤልም ሁሉም አንድ ነው። እቺ የኔ ነች ምላት አይደለችም። እኔ ሁሉም ቤተክርስቲያን ይሄ ሶስተኛ ገዳሜ ነው። የመጀመሪያ ገዳሜ ኩኬለሽ ነው። ሁለተኛ ወይንዬ ነው። ሶስተኛ ነው ይሄ። ሶስተኛ ገዳሜ ነው እና እኔ ነጻ ሆኜ ነው የምሰራው። እሱ ደግሞ በማስተዳደሩ በምንም በእኛ ጣልቃ አንገባ። በነጻነት በሙሉ አመራሮት በለመዱት ሰራተኛው ጉባኤው ሁሉንም እየመሩ ሲቸግሩት ብቻ ምን ላድርገው እንዴ ላድርገ ምን ጎደለ ሚለው ላይ እኔ አግዘውታለሁ። አስተዳደሩ ስለማልገባ ነው ስለማልወድም ነው። እና እግዚአብሔር ተመሰገነ ይሁን። እግዚአብሔር ይስጥልኝ አባቴ። እሺ ብለው ስለመጡ በጣም ከልብ ያመሰግናለሁ። እግዚአብሔር ይስጥልኝ። በሌላ በኩል በገዳሙ በመክትል ሊቀመንበርነት እያገለገሉ ያሉት ኢንጂነር ገብረስላሴና የገዳሙ ሰበካ ጉባኤ አቶ ባህሉ እንዳሉትም በአባታችን ወደ ገዳሙ መምጣት የተሰማቸውን ደስታ ገልጸው ከዚህ በፊት የገዳሙ አስተዳዳሪ ከነበሩት መላከ ብርሃን ቆሞስ አባ ገብረስላሴና አሁን ላይም ብዙ ቦታ ካገለገሉትና በገዳማቸው ሶስተኛ አስተዳዳሪ ተደርገው ከተሾሙት መላከ ሕይወት ቆሞስ አባ ኃይለ ጊዮርጊስ ሳሙኤል ልምድ ተነስተው ቤተክርስቲያኗን ለማሳደግ ፍላጎት እንዳላቸውና በጸሎት የሚተጉ ጠንካራ አባት ማግኘታቸው ቀሪ የሥራ ዘመናቸው የተቃና እንደሚሆን ገልጸዋል። ያው እኛም በነበረን ቆይታ ከፊት ከአባ ገብረስላሴ ያገኘው ነው ልምድ አለ። አሁን እሳቸውም አዲስ የመጡት አባታችን ልምድ እንዳላቸው አሁን ባታይ ሲናገሩ ሰምቻለሁኝ። እየተረዳዳን እንግዲህ ቤተክርስቲያኗን ለማሳደግ እንሞክራለን። እግዚአብሔር ይርዳን እላለሁኝ። አባታችን እንኳን በደህና መጡ በለበ እንግዲህ በእግዚአብሔር ስም። ተመልካቾቻችን የዜና መረጃ ግብራችን በዚህ መልኩ ተጠናቋል። ዜናዎቹን ያቀርብኩ ደግሞ ከእናንተ ጋር ቆይታ ያደረኩት እኔ ሰብለ በቀለ ነበርኩኝ። ሰላም፣ እግዚአብሔር ከሁላችሁም ጋር ይሁን።